በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኢትዮ ሌዘር ኢንዱስትሪ ኤሊኮ ጥሬ ቆዳን በማምረትና በማለስለስ ለተጠቃሚ ከሚያቀርቡ ፋብሪካዎች በተጨማሪ ከነዚህ ጋር ተመጋጋቢ የሆኑ የተለያዩ የቆዳ ውጤቶችን የሚያመርቱ ፋብሪካዎችንም በስሩ ይዟል። ዩኒቨርሳል የቆዳና ቆዳ ውጤቶችና ፎንተኒና የቆዳ ጫማ ፋብሪካ ከነዚህ ውስጥ የሚጠቀሱ ናቸው። ዩኒቨርሳል የቆዳና ቆዳ ውጤቶች ፋብሪካ ጃኬቶች፣ ቦርሳዎችና ቀበቶች ለሀገር ውስጥና ለውጭ ገበያ ከሚያቀርባቸው ምርቶቹ መካከል ይገኙበታል። ምርቶቻችን በአገር ውስጥና ለውጭ አገር ገበያዎች ነው የምናቀርበው። የውጭ አገር መዳረሻዎቻችን አውሮፓ፣ አሜሪካ፣ መካከለኛ ምስራቅ እንልካለን። ፎንተኒና በኢትዮ ሌዘር ኢንዱስትሪ ስር የሚገኝ ሌላኛው የቆዳ ጫማ ፋብሪካ ነው። ፋብሪካው በቀን 1000 ጥንድ ጫማዎችን የማምረት አቅምም አለው። የተመሰረተበትም ዋና ዓላማ በሚድሮክ ኢንቨስትመንት ስር የቆዳ ፋብሪካዎች የአዋሽና የአቢሲኒያ ቆዳ ፋብሪካዎች ስላሉ ከነሱ ጋር ተቀናጅቶ በኢንቴግሬሽን እንዲሰራ ታስቦና የጫማ ኢንዱስትሪው ላይ ባለሀብቱ የራሳቸውን አስተዋጽኦ ማበረከት አለብኝ በስራ ዕድልም በኤክስፖርትም ብለው የከፈቱት ነው ማለት ነው። ኢትዮ ሌዘር ኢንዱስትሪ ኤሊኮ የቆዳ ምርቶቹን በስሩ ከሚገኙ የጫማ ፋብሪካዎች በተጨማሪ ሌሎች ቆዳን በግብአትነት የሚጠቀሙ የጫማ አምራች ኩባንያዎች እንዲጠቀሙም እድል ፈጥሯል። ኤሊኮ ጋር የረጅም ዓመት ደንበኝነት አለን። የቆዳና ገበር የውስጥ ገበርና የቆዳ አገልግሎቶችን ይሰጡናል። የተለያየ አይነት ለልጆችም ለአዋቂም ለሴት ጫማም የሚሆን ጥራቱ ያው ረጅም ዓመት ልምድ ያለው ድርጅት ስለሆነ ጥራታቸው የተመሰከረለት ነው። ሁልጊዜም ቢሆን ከኤሊኮ ጋር ያው ትልቅ የኛ አቅራቢዎቻችን ናቸው። ኤሊኮ እኛ ባዘዝናቸው ቆዳዎች በሰጠናቸው የስታንዳርድ ደረጃ ማሟላት የሚችል ድርጅት ነው። ምክንያቱም አስፈላጊውን የሰው ኃይል አላቸው። የሌዘር ቴክኖሎጂ የሚባለውን ትልቁን የሌዘር ቴክኖሎጂ እነሱ ጋር ስለያዙ እኛ በምንሰጣቸው የሪኳየርመንት የጥራት ደረጃ አሟልተው ያቀርቡልናል ማለት ነው። ኢትዮ ሌዘር ኢንዱስትሪ ኤሊኮ በኢትዮጵያ ለቆዳ ልማት ዘርፍ እድገት ወሳኝ አስተዋጽኦ እያበረከተ እንደሚገኝ የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት ገልጿል። ቆዳን ደግሞ ብራንድ ከማድረግም አንጻር ተኪ ምርቶችን ላይ ትኩረት አድርጎ ከመስራት አንጻር በኢኮኖሚ ውስጥ እያመጣ ያለው ተጽዕኖ ኢትዮ ሌዘር ለአገር እድገት እያደረገ ያለ አስተዋጽኦ በቀላሉ የሚታይ አይደለም ብሎ መውሰድ ይቻላል። ኢትዮ ሌዘር ኢንዱስትሪ ከሀገር ውስጥ ገበያ በተጨማሪ ያለቀለት ቆዳንና የቆዳ ጫማ ምርትን ወደ 11 ሀገራት በመላክ የውጭ ምንዛሪ እያስገኘ ነው። ኢንዱስትሪው በስሩ የሚገኙ ፋብሪካዎች ሰራተኞች ብቃትን በማሳደግና ዘመኑ ባፈራቸው የማምረቻ ማሽነሪዎች በመታገዝ በገበያ ውስጥ የበለጠ ተወዳዳሪና ተመራጭ ለመሆን በትኩረት እየሰራ እንደሚገኝ ተገልጿል። ብራንዱ በዓለም ታዋቂ የሆነ ካሁን በፊት የኢትዮጵያ ቆዳ ሃይላንድ ሺፕስኪን የሚባለው ነው ታዋቂ የሚባለው እና እሱ በጥሬ ነበር የምንሸጠው እኛ። እሱ ነገር ፕሮሰስ አድርገን በግላብም በልብስም በጫማም የራሳችን ብራንድ ዲቨሎፕ አድርገን ገንብተን ማለት ነው ከአፍሪካ ቀዳሚዎቹ ለመሆን ነው የኛ ራዕይ። ኢትዮ ሌዘር ኢንዱስትሪ ቆዳና የቆዳ ውጤቶችን በማምረት ስራ ላይ የተሰማሩ 5 ፋብሪካዎችን በስሩ ያስተዳድራል። እነዚህ ፋብሪካዎችም ለ1540 ሰዎች የስራ ዕድል ፈጥረዋል።